እናንተ የፍቱን ቤተሰቦች እንደምን ከረማችሁ? የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎችን እንዲደርሳችሁ ላይክ፣ ሼር እና ሰብስክራይብ በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። እሺ የፍቱን ቤተሰቦች ለዛሬ ደግሞ ይዘንላችሁ የመጣነው እንዴት አረንጓዴ ሻይ ቅጠልን በመጠቀም ወይም ግሪን ቲን በመጠቀም ለፊታችን ማስዋቢያ በቤታችን ውስጥ የፊት ቶነር እና ስክራብ እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። መጀመሪያ የፊት ቶነር ለማዘጋጀት የሚያስፈልገን አንድ የሚነከረው አረንጓዴ ሻይ ቅጠል ወይም ግሪን ቲ ባግ ነው። የሚነከረው አረንጓዴ ሻይ ቅጠል ከሌለን ያገኘነው አይነት አረንጓዴ ሻይ ቅጠል መጠቀም እንችላለን። በዱቄት መልክም በምንም አይነት መልክ የሚሸጥ ካለ እሱን መጠቀም እንችላለን። ግሪን ቲ የጸረ ባክቴሪያ ወይም አንቲባክቴሪያ፣ የጸረ ብግነት ወይም አንቲ ኢንፍላማቶሪ እና አንቲ ኦክሲዳንት ባህሪ ሲኖረው ፊታችንን ከማስዋብና ከማሳመር በተጨማሪ ከእርጅና፣ ከብጉር እንዲሁም ደግሞ ከፀሐይ ይከላከልልናል። ቶነራችንን ለማዘጋጀት አንድ የሻይ ብርጭቆ ትኩስ ውሃ ውስጥ አንድ የአረንጓዴ ሻይ ቅጠል ወይም ደግሞ ግሪን ቲ ባጋችንን ከ3 እስከ 5 ደቂቃ ነክረን እናስቀምጠዋለን። ከዛ ከ3 እስከ 5 ደቂቃ ዘፍስፈን ካስቀመጥነው በኋላ ውሃው በረድ ሲልልን የነከርነውን አረንጓዴ ሻይ ቅጠላችንን ወይም ግሪን ቲያችንን ከውሃ ላይ አውጥተን ፊታችን ለመቀባት ወደሚያመቸን እቃ እንገለብጠዋለን። ምርጫ ያለው ወይም ደግሞ ስፕሬይ ቦትል ቢሆን ይመረጣል፣ ለመጠቀም እንዲያመቸን። ካልሆነ ግን ያገኘነው እቃ ላይ አድርገን መጠቀም እንችላለን። ቶነር መጠቀም ብዙ ጊዜ ባይለመድም ለፊታችን ግን በጣም ጠቃሚ ነገር ነው። ፊታችንን ከታጠብን በኋላ የቆዳችን ቀዳዳዎች ክፍት ስለሚሆኑ ቆሻሻ በመግባት የቆዳ ቀዳዳዎቻችንን ይደፍንና ቆዳችንን ይጎዳብናል። ቶነር ስንጠቀም ግን የቆዳ ቀዳዳዎቻችንን በማጥበብና በመዝጋት ቆሻሻ እንዳይገባ በማድረግ ቆዳችንን ይንከባከብልናል። እንዲህ ወደሚያመቸን እቃ ቶነራችን ከገለበጥን በኋላ ፊታችንን ታጥበን እናደርቀው ነው እየረጨን ወይም ስፕሬይ እያደረግን መጠቀም እንችላለን። ቶነራችንን በየቀኑ መጠቀም እንችላለን። ያዘጋጀንን ቶነር ፍሪጅ ውስጥ አስቀምጠን እስከ 2 ሳምንት ድረስ መጠቀም እንችላለን። ቶነራችን ከተጠቀምን በኋላ ፊታችን ላይ ግን አንታጠበው ወይም አናደርቀውም በፎጣ ወይም በሶፍት። ምክንያቱም ካደረግነው ያለውን ይዘት ያጠፋብናል፣ ግሪን ቲውን ሊያነሳብን ይችላል። በጣም ከበዛብን ኤክሰስ ከተጠቀምን ግን ዝም ብለን ቀስ እያለን ነካ ነካ እያደረግን በሶፍት ማድረግ እንችላለን። ግን ውሃ ነገርነት ስላለው ራሱ ስለሚደርቅ ትንሽ ጊዜ ብንሰጠው ራሱ ደርቆ ጥቅሙን እናገኛለን። ወደ ውስጥ በደንብ ወደ ቆዳችን ይገባል። ቶነራችን ከተጠቀምን በኋላ የሚያመችንን ቅባት ወይም ሞይስቸራይዘር ተጠቅመን እንደ ማንኛውም ቀን መዋል እንችላለን። እሺ የግሪን ቲ ቶነር አዘገጃጀት አይተናል። ቀጣይ ደግሞ የአረንጓዴ ሻይ ቅጠል ወይም ግሪን ቲ ስክራብ አዘገጃጀት እናያለን። ስክራባችን ለማዘጋጀት የመጀመሪያ የሚያስፈልገን ነገር ግሪን ቲ ወይም ደግሞ አረንጓዴ ሻይ ቅጠል ነው። ቅድም የነከርነውን ግሪን ቲ ባግ መጠቀም እንችላለን፣ ወይም ደግሞ ማንኛውም ከዚህ በፊት የተጠቀምንበት ግሪን ቲ ባግ ካለ መጠቀም እንችላለን፣ ወይም ደግሞ አዲስ ግሪን ቲ አውጥተን ከባጉ ላይ አውጥተን መጠቀም እንችላለን። ሌላ ስክራባችን ለማዘጋጀት የሚያስፈልገን ነገር ደግሞ እርጎ ነው። እርጎ ቆዳን በማጽዳት ከእርጅና በመከላከል በማለስለስና በማጥራት በጣም የታወቀ ነው። ፍሌቨር የሌለው ወይም ምንም አይነት ቃና የሌለው እርጎ ብንጠቀም ይመረጣል። የመጨረሻው ስክራባችን ለማዘጋጀት የሚያስፈልገን ደግሞ ማር ነው። ንጹህ ማር ካገኘን ከምንም ጋር ያልተቀላቀለ፣ ከስኳር ጋር ከምንም ጋር ያልተቀላቀለ ማር ብናገኝ እሱን ብንጠቀም ይመረጣል። ማር ጸረ ባክቴሪያ ሲሆን ቆዳችንን ከብጉር ለመከላከል በጣም ወሳኝ ነገር ነው። በተጨማሪ ደግሞ ቆዳችንን ሞይስቸራይዝ ለማድረግ ወይም ደግሞ ወዝ ለመስጠት እንዲሁም ደግሞ ቆሻሻን ለማጽዳት፣ በፀሐይ የጠቆረ ቆዳን ለማስተካከል እና ደግሞ አላስፈላጊ ቅባትን ወይም ኤክሰስ ኦይልን ለማስወገድ በጣም ይረዳናል። ወደ አዘገጃጀቱ ስንገባ መጀመሪያ አረንጓዴ ሻይ ቅጠላችንን ወይም ግሪን ቲያችንን ከባጉ ላይ ወይም ከሽፋኑ ላይ አውጥተን የምናዘጋጅበት እቃ ላይ እንገለብጠዋለን። ከዛ አንድ የሻይ ማንኪያ አድርጎ እንጨምርበታለን። በመጨረሻም አንድ የሻይ ማንኪያ ማራችን ጨምረን አንድ ላይ እናደባልቀዋለን። ይሄ ስክራብ ለማንኛውም የቆዳ አይነት ሲሆን በተለይ ደግሞ ለቁጡ ወይም ሴንሲቲቭ ለሆነ በብጉር ለሚጠቃ የፊት አይነት በጣም ይረዳል። ቆዳችን ላይ ያለውን አላስፈላጊ ቅባትና ቆሻሻ በማስወገድና ለቆዳችን ወዝ በመስጠት ጥርት ያለ ያማረ ቆዳ እንዲኖረንም ያደርገናል። እንዲህ ስክራባችን አዘጋጅተን ከጨረስን በኋላ ፊታችንን ታጥበን እንቀባዋለን። ተቀብተን ስክራቡን ከ3 እስከ 5 ደቂቃ ያክል በስሱ ስክራብ እናደርጋለን። ከዛ ስክራቡን ፊታችን ላይ ከ15 እስከ 20 ደቂቃ ቆይተን ለብ ባለ ውሃ መታጠብ እንችላለን።
ከፈለግን ይሄንን ስክረብ ታጥበን ከጨረስን በኋላ ቅድም ያዘጋጀነውን ቶነር መቀባት ወይም ደግሞ ስፕሬይ ማድረግ እንችላለን ፊታችን ላይ። ካልሆነ ደግሞ እንዲሁ ስክረቡን ከታጠብን በኋላ በሚያመቸን ሞይስቸራይዘር ወይም ደግሞ ሎሽን ወይም ክሬም ተቀብተን መቆየትም እንችላለን። ይህንን ስክረብ በሳምንት አንድ ጊዜ እየተጠቀምን ፊታችን ላይ ጥሩ ለውጥ እናገኝበታለን። እሺ ለዛሬ ይዘንላችሁ የመጣነውን ቪዲዮ በዚህ ጨርሰናል። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ተጠቅማችሁ ለውጡ እንደምታገኙበት እርግጠኛ ነኝ። ሞክሩ ትላችኋለሁ። ያገኛችሁትንም ለውጥ ኮሜንት ላይ ጻፉልን። ጥያቄም ካላችሁ ጠይቁን፣ እንመልስላችኋለን። በቀጣይ ስራችንና ቪዲዮአችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ